ሰላም እንዴት ናችሁ? ሳምሶን እባላለሁ። በአንድሪያስ ፊልም ኮሌጅ ውስጥ የፊልም ሜኪንግ ዲፕሎማ ተማሪ ነኝ። ዛሬ በአንድሪያስ ፊልም ኮሌጅ ውስጥ ሲኒማቶግራፊ የምንማርባቸውን ከኋላ የምትመለከቷቸውን እቃዎች እንዲሁም ሌሎች እቃዎችን አብረን እናያለን። እስከ መጨረሻው ድረስ ቪዲዮን ተከታተሉ። ዛይን ክሬን ቱ ጊምባል ይባላል። ለሚረርለስ እና አነስ ላሉ ካሜራዎች ያገለግላል። ወደዚህኛው ደግሞ ስንመጣ ይሄኛው ዛይን ክሬን 3S ጊምባል ይባላል። እስከ 6.5 ኪሎ ግራም ድረስ ያሉትን ካሜራዎች መሸከም ይችላል። ለምሳሌ እዚህ ጋር የምትመለከቱት ብላክ ማጂክ 6K ፕሮ ካሜራ ነው። እንዲሁም ሌሎች ተጨማሪ አድቫንስድ የሆኑ ፊቸሮችን ይዞ የመጣ ነው። ይሄ ያረኩት ደግሞ የምትመለከቱት ስቴዲካም ይባላል። በተለያዩ የስፖርት አይነቶችን እንዲሁም የአክሽን ፊልሞችን ለመቅረጽ ይረዳናል። ክብደቱም በእጃችን ላይ ሳይሆን በትከሻችን ላይ ነው የሚሆነው። ረጅም ሰዓትና ቀጥታ ስርጭቶችን በምንቀርጽበት ጊዜ የክብደት መጠኑን በከፍተኛ ሁኔታ ይቀንስልናል። አንድሪያስ ፊልም ኮሌጅ ሲኒማቶግራፊን በሶኒ FX3 በብላክ ማጂክ 6K ፕሮ ብላክ ማጂክ 4K ሲኒማ ካሜራ እንዲሁም በ5D ማርክ 4 እያስተማረ ይገኛል። እነዚህም በመሳሰሉ ዘመናዊ የፕሮዳክሽን እቆች መማር ከፈለጉ አንድሪያስ ፊልም ኮሌጅ ምዝገባ ተጀምሯል። ይቀላቀሉ።